አስመኝ በሉት እስቲ። አስመላሽ እኔ ዛሬ በረከት ነው መባረካችሁ። አሜን። የናንተን ብቻ ሳይሆን እናንተ ቤት ውስጥ ይስሐቅ የሚባል ሰው አለ። ወንድሜ ነው፣ ወንድሜ ነው። እሺ አንድ በልስቴ፣ ሁለት፣ ሶስት፣ አራት፣ አምስት። አንድ ብላቴና አየው። እድሜው ስንት ነው? ምንም አምስት ዓመት ምናምን አለ። አምስት ዓመት ነው። ከጀርባው ሱዳናዊ ሰውዬ አየው። አባቱ ነው። አባቱ ነው። ሰውዬውን ደግሞ ሳየው አረብ ሀገራት ውስጥ እስር ቤት አየው። ትክክል ነው። ጨለማ ውስጥ ታስሯል። የልጁ ስም ሳይሆን ነቢል ምናምን ይላል። አዎ ነቢል ነው የልጁ። ኢየሱስ ሰው አጥቶል። አረብም የሚያስገባ ሱዳንም የሚያስገባ ቀባ። አሜን። አንድ ሰው ጮሆ ኢየሱስ ይበልስ። ኢየሱስ አሜን። ይወላች ቁጭ በሉ። እኔ አሁን ላንተ ለሱ ብቻ አይደለም እየተነበይኩ ያለሁት። እሱ ይኸውልህ ዛሬ አንተ ላይ አስመላሽ ቅባት ነው የሚመጣ። አሜን። እስቲ በእኔ ላይ በል እስቲ፣ የቤተሰቤን፣ የትውልዴን፣ የዘር ማንዘሬን በል እስቲ፣ የሚያስመልስ ቅባት በል እስቲ፣ ወደቀብኝ በል እስቲ። ወደቀብኝ ይሁን የሚባል ሰው ታውቃለህ? አንተ ላይ ነው ወደቀው። እስቲ ቅባቱ በእኔ ላይ ወደቀ በሉ እስቲ። ቅባቱ በእኔ ላይ ወደቀ። የሚገርም ነው። የልጁ አባት ይኑር ይሙት አይታወቅም። አዎ አይታወቅም፣ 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 አይታወቅም። ያለበት ገብቼ ቼክ አድርጌ ልምጣ። አሜን። ያስ ስሙ የሙስሊም ስም ነው። እውነት ነው። አብዱረማ ስሙ ማን ነው? አብዱረማ ይቀባ ሳይ አንተ ባትደርስልኝ ባታይ ኖሮ ወያ አይዞ ያለኝ ሰው ወንድ ድንገት ተሰብሮ ባበቃ ነበር ዛለ የኔ ታሪኬ አወት ባይሻር ሞት ባንተ ባምላኬ እሰው አለኝ አጎት አለኝ አይደለም ያልኩት ጌታ ነው እኔ ስያስ እርዛ ይገባል በስብር ባሪውን እደርሳለሁ እንጂ ባለቀለት ነገር እደርሳለሁ እንጂ አልቀርም ሰምጬ አልቀርም ታስሬ ይዤ አንተን እንጂ ይዤ ጌታን ይዤ ይዤ ጌታን ይዤ። ቆይ ቆይ፣ እኔም መቼም በምንም አይነት መንገድ ስለዚህ ጉዳይ ማውቀው ነገር የለም። በምንም እሱ ራሱ ማያውቀውን እኮ ነው እየነገርኩት ያለሁት። ማጁላ ካቲያ ይሁን ለሱ እየተነበይኩኝ ማ አስመላሽ ቅባት ጌታ እንደዚያል 317 ሰዎች ላይ አስቀመጣለሁ። አሜን። አንተ ጩና አሜን ብለህ ውሰድስ። አሜን። ስንት አልኳችሁ? 317። እሱ ደግሞ 18ኛው የአብርሃም ኪዳን ሰራዊት ማለት ኢየሱስ። አሁን ያስተማርኳችሁ ማለት ጌታ ሆይ አጨብጭቡልኝ። ኢየሱስ ክርስቶስ ቁጭ በሉስ። የሚገርም ነው። በቃ ከዛሬ ጀምሮ አንተ ላይ ይሮ ሰይጣንን የሚመታ ዘርማንዘርን የበላውን አውሬ የሚመታ ይስሐቅ ምን ነው ያልከው? ወንድሜ ወንድሜ። ቡዜ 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 ቡዜ። እቴ ነች። የት ነው ያለችው? አረብ ሀገር። አትሞትም በል እስቲ። አትሞትም። አውሬው አያከኛት በል። አውሬው አያከኛት። ና እስቲ አንተ ላይ ቅባት ነው ማስተላለፈ። አባት ሆይ ይህን ቅባት እሱ ላይ አይደለም፣ እሱ ብቻ ሳይሆን 317 ከእሱ ጋር 318 ሰዎች ላይ አስተላልፌያለሁ፣ አስተላልፌያለሁ፣ አስተላልፌያለሁ። በይ እና አስመላሽ ቅባት በሉት እስቲ። አስመላሽ ቅባት አንድ ጊዜ ቁጭ በሉ እስቲ።